ምዕራፍ 20 እግዚአብሔርም ይህንን ቃል ሁሉ እንዲህ ብሎ ተናገረ ከግብጽ ምድር ከባርነት ቤት ያወጣው እግዚአብሔር አምላክህ ነኝ ከኔ በቀር ሌሎች አማልክት አይሁኑልህ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ላንተ አታድርግ አትስገድላቸው አታምልካቸውም በሚጠሉኝ እስከ 3ኛና እስከ 4ኛ ትውልድ ድረስ ያባቶችን አጥያት በልጆች ላይ የማመጣ ለሚወዱኝ ትዛዜንም ለሚጠብቁ እስከ ሺ ትውልድ ድረስ ምህረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና እግዚአብሔርን ያምላክህን ስም በከንቱ አትጥራ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና የሰንበትን ቀን ትቀድሰው ዘንድ አስብ ስድስት ቀን ሥራ ተግባርህንም ሁሉ አድርግ ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም ከብትህም በደጆችህም ውስጥ ያለ እንግዳ በእርሱ ምንም ሥራ አትስሩ እግዚአብሔር በስድስት ቀን ሰማይንና ምድርን ባህርንም ያለባቸውንም ሁሉ ፈጥሮ በሰባተኛው ቀን አርፏልና ስለዚህ እግዚአብሔር የሰንበትን ቀን ባርኮታል ቀድሶታልም አባቴንና እናቴን አክብር እግዚአብሔር አምላክህ በሚሰጥ ምድር እድሜህ እንዲረዝም አትግደል አታመንዝር አትስረቅ በባልንጀራህ ላይ በሐሰት አትመስክር የባልንጀራህን ቤት አትመኝ የባልንጀራህን ሚስት ሎሌውንም ገረዱንም በሬውንም አህያውንም ከባልንጀራህ ገንዘብ ሁሉ ማናቸውንም አትመኝ ሕዝቡም ሁሉ ነጎድጓዱንና መብረቁን የቀንደ መለከቱን ድምፅ ተራራውንም ሲጤስ አዩ ሕዝቡም ባዩ ጊዜ ተርበደበዱ ርቀውም ቆሙ ሙሴንም አንተ ተናገረን እኛም እንሰማለን እንዳልሞት ግን እግዚአብሔር አይናገረን አሉት ሙሴም ለሕዝቡ እግዚአብሔር ሊፈትናችሁ ኃጢአትንም እንዳትሰሩ እርሱን መፍራት በልባችሁ ይሆን ዘንድ መጥቷልና አትፍሩ አለ ሕዝቡም ርቀው ቆሙ ሙሴም እግዚአብሔር ወዳለበት ወደ ጨለማው ቀረበ እግዚአብሔር ሙሴን አለው ለእስራኤል ልጆች እንዲህ በል እኔ ከሰማይ እንደተናገርኋችሁ እናንተ አይታችኋል ባጠገቤ ምንም አታድርጉ የብር አማልክት የወርቅ አማልክት ለእናንተ አታድርጉ የጭቃ መሠዊያ ሥራልኝ የሚቃጠለውንና የደህንነት መሥዋዕትህን በጎችህንም በሬዎችህንም ሰዋበት ስሜን በማሳስብበት ስፍራ ሁሉ ወደ አንተ መጥቼ ይባርካለሁ የድንጋይንም መሠዊያ ብታደርግልኝ ብረት በነካው ድንጋይ አትስራው በመሳሪያ ብትነካው ታረክሰዋለህና አፍረተ ሥጋ በእርሱ እንዳይገለጥ ወደ መሠዊያዬ በደረጃ አትውጣ